ሰላም ጤና ይስጥልን ውድ ቲቪ ተመልካች አድማጮቻችን እንደምን ቆይታችኋል ይህ በዚህ ሰሞን የተሰኘ ፕሮግራማችን ነው በዚህ ፕሮግራማችን የተለያዩ ሰሞንኛ ጉዳዮችን እያነሳን ወደ እናንተ መረጃዎችን የምናስተላልፍበት ሰዓታችን ነው ለዛሬም የያዝንላችሁ መረጃዎች አሉ እንደሚከተለው ቀርብላችኋለን አብሯችሁ እንድትቆዩ በአክብሮት እንጋብዛችኋለን እንግዲህ በአማራ ክልል ምስራቅ ጎጃም ደብረ ኤልያስ ወረዳ ስላሴ ገዳም ውስጥ ከተከሰተው ግጭት ጋር አዲስ የእምነት እንቅስቃሴ ለማስፋፋት አላማ የነበራቸው መሳተፋቸውን የአካባቢው አስተዳዳሪ ተናግረዋል የደብረ ኤልያስ ወረዳ ዋና አስተዳዳሪ አቶ መልካሙ አዲስ እንደተናገሩት በገዳም ውስጥ መሽገው ነበር የተባሉት የአለም ብርሃን የተባለ እምነትን ለማስፋፋት አላማ የነበራቸው ከመከላከያ ሰራዊት ጋር ግጭት ውስጥ መግባታቸውን ገልጸዋል የመንግስት የጸጥታና የደህንነት የጋራ ግብረ ኃይል ቅዳሜ ምሽት ባወጣው መግለጫ መንግስትን በትጥቅ በታገዘ ኃይል ለመጣል በደብረ ኤልያስ ወረዳ ስላሴ ገዳም መሽገው ነበር የተባሉ 200 ታጣቂዎች መደምሰሳቸውን ማስታወቁ ይታወሳል በመከላከያ ሰራዊትና በአማራ ክልል የጸጥታ ኃይሎች ተወሰደ በተባለው እርምጃ በእስክንድር ነጋ የሚመራ የአማራ ህዝባዊ ግንባር የተባለ ታጣቂ ቡድን በአካባቢው ይንቀሳቀስ እንደነበር ግብር ኃይሉ ገልጿል የወረዳው አስተዳዳሪ ግን በግጭት ውስጥ ዋነኛ ተሳታፊ የነበሩት በገዳሙ ውስጥ የዓለም ብርሃን የተባለ አዲስ አይነት የእምነት እንቅስቃሴ አራማጆች መሆናቸውን ገልጸዋል ህዝቡ ለረጅም ጊዜ ሲገለገልበት የቆየው ገዳም ከሶስት አራት አመታት ወዲህ ባህሪውን ቀይሮ የኦርቶዶክስ ሃይማኖት ያልሆነ የዓለም ብርሃን የሚባል ሃይማኖት ሲያይ ማህበረሰቡ ትክክል አይደለም በማለት ቁጣውንም ገልጿል ጨምሮም የዚህ እንቅስቃሴ አባላት ሰዎች ገድለው ወደ ገዳሙ ውስጥ በመግባት ሳይጠየቁ እንደሚሸሸጉ የተናገሩት አስተዳዳሪው ወታደር ያሰለጥናሉ በተደጋጋሚ እንዲህ ያለው ድርጊት እንዲያቆሙ ነግረናቸዋል ነገር ግን ሊቀበሉ አልቻሉም እንዲሁም ለኦርቶዶክስ ቤተክርስቲያን ሲኖዶስ አይታዘዙም ብለዋል ይህ ችግር በመመካከር መፍትሄ እንዲያገኝ የአካባቢው አስተዳደር ወደ ሁለት ጊዜ ያህል ቢሞክርም እንዳልተሳካ አመላክተዋል በውይይቶቹ ወቅት ድርጊታቸውን አንዴ ክዳሉ አንዴ ያምናሉ ሲሉ የገለጹት አቶ መልካሙ እኛን አትነኩንም የሚል ምላሽ እንደተሰጣቸውም አክለዋል ይህ ከወራት በፊት የተጀመረው ንግግር መፍትሄ ባለማስገኘቱ ልሉ የጸጥታ ኃይሎች ወደ አካባቢው በተሰማሩበት ወቅት የተኩስ ልውውጥ ተደርጎ ከጸጥታ ኃይሉና ከእነሱም ሰዎች ሞተዋል በመጨረሻም የጸጥታ ኃይሎች አፈግፍገው ወጡ ሲሉ ገልጸዋል ከዚያም በኋላ በጥርና በየካቲት ወር አካባቢ ሁኔታው እየተባባሰ አሳሳቢ ደረጃ ላይ ደርሶ ነበር ያሉት አቶ መልካሙ ነገሩ እየከበደ ሲመጣ የመከላከያ ሰራዊት ወደ አካባቢው ተሰማራ ሲሉ አክለዋል መከላከያንም ገጠሙት ከመከላከያ ጋር የሚገጥም ኃይል እዚያ ወይም ገዳም ውስጥ አለ ያሉት የወረዳው አስተዳዳሪ በገዳም ውስጥ ያሉት መነኩሴነን የሚሉ መነኩሴ ያልሆኑ ናቸው ብለዋል ከገለልተኛ ወገን ማጣራት ባይቻልም በገዳም ውስጥ ለቀናት በተካሄደው ግጭት በመነኮሳትና ምእመናን ላይ ጉዳት መድረሱ ቢነገርም አቶ መልካሙ ግን መነኮሳት አለመሆናቸውን ይናገራሉ መነኩሴ አለመሆናቸው እንዴት እንደተረጋገጠ ተጠይቀው ድርጊታቸውን ይህንን ያመላክታል ያሉት አቶ መልካሙ መነኩሴ ሰው ይገላል መነኩሴ ወታደር ያሰለጥናል በማለት ጥያቄውን በጥያቄ መልሰዋል የወረዳው አስተዳዳሪ ችግሩ ያለው ከገዳሙ አስተዳዳሪዎች እንደሆነ ጠቅሰው ችግሩን የፈጠሩት የሰው ህይወት አጥፍተው የገቡ ናቸው የሃይማኖት አባት ወደ ቤተ ለመቀደስ ሲገባ ገድለው አስተዳዳሪና ምክትል አስተዳዳሪን አቁስለዋል ሲሉም ከሰዋል ከአካባቢው በተሰባሰበው መረጃ እንደተረዳው የመንግስት ኃይሎች ይህንን ዘመቻ የጀመሩት ከግንቦት 18215 ዓ ሲሆን ከአራት ቀናት በላይ ለሚሆን ጊዜ ከባድ ግጭት ሲካሄድ ቆይቶ በመቶዎች የሚቆጠሩ ሰዎች ላይ ጉዳት ደርሷል የወረዳው አስተዳዳሪ አቶ መልካሙ ባለፉት ቀናት በተካሄደው ከባድ ግጭት በሰው ላይ ስለደረሰው ጉዳት ተጠይቀው ምን ያህል ሰው እንደሞተ ለማወቅ እንደማይቻል ጠቅሰው ነገር ግን ሰላማዊ ሰው እንዳልተጎዳ ተናግረዋል በገዳሙ አቅራቢያ ባሉ አካባቢዎች ያሉ ነዋሪዎች ለቀናት በቆየው ግጭት የከባድ መሳሪያን ጨምሮ ከባድ ተኩስ ሲካሄድ ሲሰሙ እንደነበር ነገር ግን ምክንያቱ ምን እንደሆነ ሳያውቁ መቆየታቸውን ያለፈው ሐሙስ ተናግረው ነበር ባለፈው ሳምንት የደብረ ኤልያስ ወረዳ ሰላምና ጸጥታ ጽፈት ቤት እንዳለው በደጉልማ የሚገኘው የስላሴ አንድነት ገዳም በሃይማኖት ሽፋን ገዳሙን መሸሸግ አድርገው የሃይማኖት አባቶችን የአገር ሽማግሌዎችና የመንግስት አመራሮችን እየገደሉ በህግ ላይ የሚጥሩ የታጠቁ ሰዎች የሚኖሩበት ገዳም ሆኗል ተብሎም ነበር የጸጥታና የደህንነት የጋራ ግብረ ኃይሉ ባወጣው መግለጫ ላይ ጎጃም ዞን ደብረ ኤልያስ ወረዳ በሚገኘው የስላሴ ገዳም መንግስትን በትጥቅ ትግል ለመጣል ሲንቀሳቀሱ የነበሩ ጽንፈኛ ኃይሎች ባላቸው ላይ እርምጃ ተወስዷል ብለዋል የወረዳው አስተዳዳሪ እንዳሉት በግጭቱ ዋነኛ ሚና ነበረው ያሉት የዓለም ብርሃን የተባለው የእምነት እንቅስቃሴ በአገር ውስጥና በተለያዩ አገራት የሚገኙ ምሁራና ባለሀብቶች ጭምር እንዳሉበት አመላክተዋል ግጭቱ ከመከሰቱ ቀደም ብሎ አካባቢው ተጠንቶ ያለው ችግር በሰላም እንዲፈታ በሽምግልና ለመፍታት ቡድን ተዋቅሮ እየተዘጋጀ ሳለ ተኩስ ውስጥ ተከፍቷል ያሉት አቶ መልካሙ በቀጣዩ ቀንም ከአካባቢው ማህበረሰብ ጋር እናስታርቃችሁ ቢባሉም ተኩስ መቀጠሉን ገልጸዋል ባለፈው ቅዳሜ ጸጥታና የደህንነት ግብረ ኃይል ባወጣው መግለጫ ላይ እርምጃ ተወስዶበታል ያለው የታጣቂ ቡድን አስተባባሪው እስክንድር ነጋ መሆኑንና እርምጃ በተወሰደበት ወቅት እስክንድር ነጋና ጥቂት ግብረ አበሮቹ ከአካባቢው መሰወራቸውን ጠቅሰዋል የወረዳው አስተዳዳሪ አቶ መልካሙ አዲስ አቶ እስክንድር በቦታው ነበሩ የሚለውን በተመለከተ የሚያውቁት ነገር እንደሌለ ምላሽ ሰጥተዋል መንግስት ባወጣው መረጃ መሰረት ሁለት መቶ ታጣቂዎች ተደምስሰውበታል የተባለው ግጭት የተቀሰቀሰበት የደብረ ኤልያስ ገዳም በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በምስራቅ ጎጃም ዞን አገረ ስብከት ስር የሚገኝ ነው የአገረ ስብከቱ ዋና ስራ አስኪያጅ መልአከ ሰላም ቀሴስ ግዛቸው ስለ ወንድም አገረ ስብከቱ ሰሞኑን የተፈጠረውን ገና ወርዶ አላጣራውም ሲሉ ተጨማሪ ማብራሪያ ለመስጠት እንደሚቸገሩ ገልጸዋል በገዳም ውስጥ ስለተከሰተው ነገር ከጠቅላይ ቤተ ክህነት ጋር በጋራ በሚደረግ ማጣራት ከሚገኘው መረጃ ውጪ በአሁኑ ወቅት ዝርዝር ነገር እንደሌላቸውም ተናግረዋል አክለውም ቦታው ገዳም መሆኑን ከማረጋገጥ በዘለለ አሁን ላይ በውስጡ ማን ነበር የሚለውን ለመመለስ እንደማይቻላቸውም አመላክተዋል መንግስት የመከላከያ ሰራዊትና የአማራ ክልል የጸጥታ ኃይሎች መንግስትን በኃይል ለመጣል እየተንቀሳቀሱ ጽንፈኛ ያላቸውና የወረዳው አስተዳዳሪ አዲስ አይነት የእምነት እንቅስቃሴ ቡድን አባላትም አሉበት ካሉት ቡድን ጋር ለቀናት ግጭት ከተካሄደ በኋላ አሁን አካባቢው ሰላም መሆኑ? ተገልጿል አካባቢው አሁን ሰላም ነው ምንም የለም ሁሉም ወደ የዕለት ከዕለት ስራውም ተመልሶ ተረጋግቶ እየሰራ ነው ሲሉ የወረዳው አስተዳዳሪ አቶ መልካሞ አዲስ ተናግረዋል ከሳምንት በፊት ተጀምሮ ለቀናት የመከላከያና የአማራ ክልል የጸጥታ ኃይሎች ወሰዱት በተባለው እርምጃ በእስክንድር ነጋ በግብረ አበሮቹ ለውጊያ ሲውል የነበረ ምሽግ መሰበሩንና ሁለት መቶ ታጣቂዎች መደምሰሳቸው ተገልጿል ለቀናት የቆየ ግጭት የተካሄደበትና መንግስት እንዳስታወቀው በመቶዎች የሚቆጠሩ ሰዎች የተጎ በት የምስራቅ ጎጃሜ ደብረ ኤልያስ ብሔረ ብጹሃን መልካአ ስላሴ አንድነት ገዳም ባለቤት የሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስለ ክስተቱ የሰጠችው ዝርዝር መረጃ የለም ነገር ግን የቤተ ክርስቲያኗ የመንበረ ፓትሪያርክ ጠቅላይ ጽፈት ቤት የገዳማት አስተዳዳሪ መምሪያ ከሀገረ ስብከቱ ጽፈት ቤት ጋር በመገናኘት የተከሰተውን ችግር በተመለከተ የማጣራት ስራ እያከናወነ እንደሆነ ተጣርቶ የደረሰበት ውጤት የሚገለጽ መሆኑን አሳውቋል ውዴኛ ቲቪ ተመልካች አድማጮቻችን ይህ በእንዲህ እንዳለ የተፈጸመው ወንጀል ጭፍጨፋ አለም አቀፋዊ ወንጀል ነው ሲሉ በደብረ ኤልያስ አጼ መልካ ስላሴ ገዳም ባሉ ገዳማውያን መነኮሳት ገዳሙ የሚያሳድ ጋቸው ህጻናትና መንፈሳዊ ፈውስ ስንፈልገው በገዳሙ በመንበሩ ጸበልተኞች ላይ የመንግስት የጸጥታ ኃይሎች የፈጸሙትን ከህግ ውጭ የሆነ ጭካኔ የተሞላበት ግድያ በጽኑ አውግዛለው ራሱን የጋራ የጸጥታ ግብረ ኃይል እያለ የሚጠራው ቡድን የኢፌዴሪ ህገ መንግስትንና ኢትዮጵያ የፈረመቻቸውን ዓለም አቀፍ የሰብአዊ መብቶች ድንጋጌዎች በሚገረስስ መልኩ ባልተመጣጠነ ያለ ልዩነት ጭካኔ በተሞላበት አካዋንና ከህግ ውጪ የፈጸማቸው ግድያዎች የማንነት ተኮር ጅምላ ጭፍጨፋና ከፍተኛ የሰብአዊ መብቶች ጥሰት ተብሎ ብሎ የሚወሰድ ነው መላው ኢትዮጵያውያን የፖለቲካ ፓርቲዎች የሰብአዊ መብት ተቋማት የዲፕሎማቲክ ማህበረሰቡና ሚዲያዎች ይህንን አስነዋሪ ድርጊት በጽኑ እንድታወግዙትና ተጠያቂነት እንዲሰፍን ጫና ታደርጉ ዘንድ ጥሪ ቀርባሉ ሲሉ የተከበሩ ክርስቲያን ገልጸዋል ውዴኛ ቲቪ ተመልካች አድማጮቻችን በደብረ ኤልያስ ጽ መልካ ገዳም ባሉ ገዳማውያን መነኮሳት ላይ እንዲሁም ገዳም ውስጥ የተከሰቱትን ችግሮች ከዚህ ቀደም ተለያዩ መረጃዎችን ወደ እናንተ ማድረሳችን ይታወቃል እንግዲህም ለዛሬ ይህንን ገዳም አስመልክቶ የደረሰንን መረጃ እንደዚሁ አቅርበናል ሌሎች ጉዳዮችንም ወደ እናንተ ማድረሳችን እንቀጥላለን ስለተከታተላችሁ እናመሰግናለን ሰናይ ጊዜ ይሆንላችሁ